ኦኬ ስለዚህ ዛሬ ምንድነው የምናየው በሲኤምዲ ዋይፋይ ፓስወርዱን እንዴት ማወቅ እንደምንችል ነው ዋይፋይ ፓስወርዱን እንዴት ማወቅ እንደምንችል አሳያችኋለሁ ስለዚህ ሲኤምዲ ብለን እንጽፋለን እዚህ ላይ ሲኤምዲ ራናስ አድሚኒስትር ትሉታላችሁ ራናስ አድሚኒስትር yes ኦኬ ከዚህ ላይ ነው አሁን እንግዲህ የምንጽፍ ማለት ነው ኔትሽ እኔ ምጽፈውን ጽፋላችሁ ሁላን ሾው ፋይል ኢንተር ኦኬ ስለዚህ ከዚህ ጋር ምን ብለን እንጽፋለን አሁንም ኔትሽ ሁላን ፕሮፋይል ፎልደር ሁሉ ሲ ስላሽ ስፔስ ኬ ሁሉ ክሌር ኢንተር እሺ ኦኬ እንደዚህ ካረግን በኋላ እዚህ ላይ አሁን ወደ እንትን ኤክስፖርት አድርጓቸዋል ወደ ሲ ላይ ነው ኤክስፖርት አድርገው ያልነው ሲ ላይ ነው ስለዚህ ሲ ላይ ብንሄድ እናገኘዋለን ማለት ነው ይኸው ሲ ጋር እዚህ ላይ ታገኙታላችሁ ሲ ላይ እዚህ ላይ ራይት ክሊክ አድርጋችሁ ማወቅ ትችላላችሁ ማለት ለምሳሌ ይህንን የመጀመሪያውን ኦፕን አርዬ ልክፈታዎች እዚህ ጋር እዚህ ላይ ፓስወርዱ የትኛው መሰላችሁ ኬ ማተሪያል ሲ ማለት ነው ፓስወርዱ ማለት ይች ነች አሁን ካያችኋት ይች ነች ፓስወርዷ ይሄ ነው ማለት ነው ሌላኛውን ደግሞ ለምሳሌ እሺ የዚህኛው የቆየ ነው ማለት ነው ሁለቴን የተቀየረው ማለት ነው የዚህን ብናየውን ሌላ ነው የሚሆነው ኦኬ እዚህ ጋ 1 2 3 4 5 6 7 እስከ 9 ማለት ነው ይሄ ነው ማለት ነው ፓስወርዱ እሺ ሌላኛው ለምሳሌ እዚህ ጋ ይሄንን ሮዝ የሚላለ ይሄን ንክፈትና እንየው ሮዝ ለምሳሌ ፓስወርድ ላይ ያችሁት አይደለ ፓስወርድ ነው ግን ፒ ካፒታል ነች ይሄ ነው ፓስወርዱ ማለት ነው የዛ ዋይፋይ የሮዝ ማለት ነው ይሄን ይመስላል ማለት ነው በዚህ መንገድ ማወቅ እንችላለን ማለት ነው ያለምንም አፕሊኬሽን ያለምንም ነገር ሲኤምዲ ብቻ ማለት ነው እንዳሳያችሁ ቅድም የጻፍኩትን እዚህ ጋር እንደምታዩት እስከ 8 ነው ይሄ ይሄ ነው ፓስወርዱ ለምሳሌ 1 እስከ 8 ይሄን ይመስላል ማለት ነው በዚህ መንገድ ማወቅ እንችላለን ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉት ኦኬ ሌላኛው ለምሳሌ ይሄንን እንዲህ አድርገን እንሂድና ኔትወርክ ኤንድ ሼሪንግ ኮንትሮል ፓናል ላይ መግባት ይችላላችሁ እሺ ኢንተርኔት ምትለው እንነካለን
ላይ ሌላ ዋይፋይ ላይ ላሳያችሁ ነበር ግን አጋጣሚ ነው በዋይፋይ አይደለም ለካ እንትን ያልኩትኝ በዋይፋይ ቢሆን ያሳያችሁ ነበር እዚህ ላይ ዋይፋይ የሚለው ላይ ነክታችሁ ይነጣላችሁ ነበር አጋጣሚ ነው በኬብል ነው ኢንተርኔቱን እየተጠቀምኩት ያለው ማለት ነው እሱ ላሳያችሁ ነበር ኤኒዌይስ በሌላ ጊዜም ልሰራላችሁ ይችላል ስለዚህ አሁን ዛሬ በዋይፋይ ሳይሆን በኬብል እየተጠቀምኩ ስለሆነ ነው እንጂ እዚህ ላይ ኮኔክት ያደረጋችሁት ሌላ ሰው ኮኔክት አርጉ ቢሰጣችሁ እንዴት ማወቅ እንደምትችሉ እሱ ላሳያችሁ ነበር ስለዚህ እንግዲህ ተሳካም በሌላ ጊዜ ኮሜንት ጻፉልኝ እንገናኛለን ስለዚህ ሰብስክራይብ አድርጉ እናመሰግናለን።